ሰላም ዴር ናችሁ ኩራትና ኩራን የፈነሽ ቴክ ተከታዮች፣ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ዛሬ ስለ ቴርሞስታት ትንሽ ገለጻዎች ለማድረግ ሞክራለሁ። ከዛ በፊት ለዚህ ቻናል አዲስ ሆናችሁ ካላችሁ ሰብስክራይብ ማድረግ እንዳትረሱ። ሰብስክራይብ እያደረግን እንቀጥላለን። እንዲሁም ይህን ቪዲዮ ላይክ ማድረግ አትርሱ። ሀሳብ አስተያየታችሁን ጻፉልኝ። ብዙ ጥያቄዎች አሉ፣ ግን ላይክ ግን እውነት ለመናገር ቴሌግራም ላይ ምናምን ብዙ ጥያቄዎች አሉ። በዚህ አጋጣሚ የተለያዩ ፍሪቻውን አዲስ አበባ ምናምን ብዙ አዳማ ወደ ናዝሬት ሐዋሳ ብዙ ቦታ በቃ በመላው ኢትዮጵያ በርካታ ተከታዮች እንዳላችሁ አውቃለሁ። እና ብዙ ሰው ፍሪጄ ተበላሸብኝ ምን ይሻላል፣ የምታውቀው ጠጋይ ካለ ወይም ምሰራል ከሆነ የሚጠይቅ በርካታ አለ። ስለዚህ በቀላሉ እንግዲህ በሁሉም ቦታ እንግዲህ ማገኘት ስለማልችል ብዙ ኮሚኒቲ ያለን፣ አሁን ለምሳሌ ከቴሌግራም ላይ ፈኔክስ ቴክ ዲስከሽን ግሩፕ የሚል መወያያ ያለ፣ ዲስክሪፕሽን ላይ ሊንኩ አለላችሁ። በዙ እየገባችሁ ፍሪጅ የተበላሸባችሁም እዛ ባለሙያዎች አሉላችሁ፣ እንደዚህ ብላችሁ ጽፎ ያናግሯችኋል። አዳዲስ ጠጋኞችም እዛው ላይ እየገባችሁ አዳዲስ ያጋጠማችሁትን ነገር በፎቶም እያነሳችሁ በቪዲዮም ይሁን ብትለቁ ብዙ መፍትሄዎች የሚገርማቸው እየራሱ ማላቃችሁ ብዙ ነገሮችን አግኝቼባችኋለሁ። በጣም ሁሉም ቀና ናቸው። ዩኤን ያደረጉ ልጆች እዛ እየገባችሁ በቀላሉ ማግኘት ትችላላችሁ። ለማንኛውም አሁን ወደ ቪዲዮ እንሄዳለን። ስለምትከታተሉኝ ሰብስክራይብ ስለምታደርጉ እጅግ አድርጌ አመሰግናለሁ። ላይክ ግን እየተደረገ ያለ ላይክ ይደረግ፣ ይመቻችሁ። ቴርሞስታት እንግዲህ ቤተሰቦች፣ ዛሬ ስለ ቴርሞስታት ነው የምናየው። ብዙ ጥያቄዎች አሉ። እስኪ ቴርሞስታት ምንድን ነው፣ ጥቅሙ፣ አሰራሩ እንዴት ነው የሚለውን እናያለን። ቴርሞስታት በእርግጥ ብዙ አይነት ቴርሞስታቶች አሉ። ሳምሰንግ ፍሪጅ ላይ የምናገኛቸው እና ኖርማል ፍሪጅ ሲስተም ላይ የምናገኛቸው ቴርሞስታቶች ይለያያሉ። ከእነዚህም ውስጥ እንግዲህ ዛሬ እነዚህ ነው የምናየው። እንደምትመለከቱት ይሄ ኖርማል ሲስተም ላይ የምናገኘው የቴርሞስታት አይነት ነው። አሁን ለምሳሌ ብናይ እነዚህ ነገሮች ይታያቸዋል። እነዚህ ጥቅሎች የተለያየ አይነት ዲዛይን ያላቸው፣ በእርግጥ አገልግሎታቸው ተመሳሳይ ነው። ሌሎችንም አሁን ብናይ ለምሳሌ አሁን እነዚህ ቀጥላያቸው እነዚህ ኔክስት የምናያትን የተለየ ነገር የላቸውም። ይሄኛው እንግዲህ ሴንስ የሚያደርጉት በዚህ የምታዩት የተጠቀለለው በፍሪጅ ቦዲ ውስጥ ይገባና ልክ የፍሪጃችን ቅዝቃዜ መጠኑ ሲበቃ ወይም ሲደክም ሴንስ አድርጋ እዚች ውስጥ ልክ እንደ ኦቨርሎድ እና እንደ ሪሌ ያሉ ታቋቸዋላችሁ ቀጭ ብላ በመዝጋት ወይም ሞተሩ ልክ ፓወር ታቋርጣለች። ልክ እንደ ስዊች ነች። ግን እንደዚህኛው አሁን እችኛው የምታየው ጠፍጣፋ ነገሯ ትዞራለች፣ ትጨምራለች። እችኛው እስከ 6 ከ7 ያላችኋሉ፣ እስከ 4ም ያላችኋሉ። ምንድን ነው ልክ አንድ ላይ ስናደርገው እና 7 ላይ ስናደርገው የማቀዝቀዝ ፍጥነቱ አቅሙ ፓወሩ ከፍ እያለ ይሄዳል። አንድ ላይ ስናደርገው ደግሞ ደከም ያለ የቅዝቃዜ መጠን ይኖራል። እና አንዳንዴ ይችኛዋም በምታረጅበት ጊዜ ብዙም ጊዜ ግን ከማረጀት በላይ ሴንስ ነው ማድረግ የማትችለው። ለምሳሌ እዚህ ውስጥ የታመቀ አየር ነገራችን ላይ ሴንስ የምታደርገው ያ የቅዝቃዜ መጠኑ እንደዚህ በመለጠጥና በመሸብሸብ ስለሆኑ አንዳንዴ ከእድሜ አገልግሎት ጋር እየተገናኘ ሴንስ ማድረግ ታቋርጣች ወይ ከፍታ ወይ ደግሞ ኮኔክት አድርጋ ትቀራለች። በዛው አንዳንዴ ፍሪጆች ሁሌ ያራሳ የሚሰሩ አሉ። አንዳንዴ ደግሞ ጸጥ ሊሉብር ይችላል። በቴርሞስታት ችግር እንዴት ግን ችግር ሊያመጣ ይችላል? እስኪች ነው አንም ብናያት አሁን እነዚያው ሳምሰንግ የልጅ ወይ ፋን ሲስተሞች አሁን ከምናገኛቸው ምኑ ጋር መሰላችሁ? ከፍሪጁ የታችኛው የበረዶ ክፍል ሳይሆን ታች ላይ ነው ይፈታል። በቡለን የነሱ የሆነ ቦዲ ነገር ነው። ይችኛ ጥራቷ ትንሽ ፈዘዝ ትላለች። እስኪች እንያት እስኪቺ የተሻለ ጥራት አለን። እንደምታያት እንግዲህ ይህ በሙሉ አየር አለ። አሁን ብንቆርጠው ድምፅ አለ። ያ ከወጣ ሴንስ አታደርገው፣ ምክንያቱም መልክ የሚደርሳት በዛ አማካኝነት ነው። ግን እችኛዋ እና እችኛዋ እንዴት መሰላቸው ብዘጋ ይች የምታያት ነገር ትታጠፋለች፣ ትከፈታለች። እና ልክ ቅዝቃዜ ሲበቃው ወደ ታችኛው የሚወርደውን አየር ትዘጋዋለች። እችኛዋ ቼክ እንደዚህ ያለች አሁን ያለች እንዲ አጥፋ ትዘጋለች፣ ስትፈልግ ደግሞ ትከፍታለች እችኛዋ። እና ይችኛው አንዳንዴ ወይ ዘግታ ትቀራለች፣ ቆሻሻ ምናምን አንዳንዴ አሁን ፋን ሲስተም ፍሪጅ ላይ ብዙን ጊዜ ቆሻሻ ይዘጋቸዋል። አየርም ወደታች ስለሚወር በተለያየ ምክንያት እነዚህኞች ፌል ሊያደርጉ ይችላሉ፣ ወይም ሊገነጠሉና በሆነ ምክንያት ይላሉ። እና ቦዲውን ከፍታችሁ ስትያት ይችኛዋ መንቀሳቀሷን ቸክ ማድረግ ትችላላችሁ። ከዛ ውጭ ይህ ነገር ነው እንግዲህ ውስጥ ላይ ይሄ ያለው አየር የታመቀ አየር ነው። ልክ ይሸበሸባል፣ ይለጠጣል። የቅዝቃዜ መጠኑ በቀኝ ወይስ አልበቀ የሚለው ያ ነው። ልክ ተለጥጦ ቅዝቃዜው ሲበቃው ቀጭ ይልና ይዘጋል ወይም ዝም ይላል።
እና ፍሪጅ አትንቀሉ የሚባል ለዛ ነው። ራሱ ነው ሴንስ አድርጎ ሊዘጋው ይችላል። ይሄ ራሱ ሴንሰር ስላለው ራሱ አቀዝቅዞ ነው ሲዘጋም ሁሉም ነገር ወደ ቦታው ይመለሳል። ሞተሩ የሚሰራበት አቅም አለው፣ ሰዓት አለው። በዛ በዛ ምክንያት ከኛ ከምንነቅለው ይልቅ ልክ ሴንሰር አድርጋ ደግሞ ራሷ ስለምትከፍት አንደኛ ለእነዚህ ቲቦች ራሱ ችግር ሊያመጡ ይችላሉ። ከዛ ውጭ ኮምፕረሰር ችግር ያመጣል፣ ኮንደንሰር፣ ብዙ ነገሮቹ። ፍሪጅ ኦኖፍ የራሱ ስላለው ባይነቀል ይመረጣል። አስተውላችሁ ብታዩት ሲዘጋ ሲከፍት፣ እንደውም ሲነሳ ድር ብሎ ሲጀምር አንዳንዴ አምፖሎች ራሱ ትንሽ ዲም ይሆናሉ፣ ማታ ማታ ላይ በተለይ። ከዛ ውጭ ሲዘጋም ድምፅ አለው እና ድምፁ አንዳንዴ ኦቨር የሚጨምረው ያላችሁኛለውም ብዙ ሰው የፍሪጁ ድምፅ በጣም ይጮሃል ከምትሉ ከሆነ አንዳንድ ፓወራ ለመመጣጠልም ይሆናል። እንደገና እንደነገርኳቸው ትልልቅ ሞተሮች ነው የበፊቶች፣ አሁን ፓወር ሲያሳቸው በጣም ይጮሃሉ። አሁን አሁን እየተሻሻሉ መጥተዋል። ይሄ እንግዲህ ፋን ሲስተም ላይ በአብዛኛው ሳምሰንግ ኤልጂ ላይ የምናገኘው የቴርሞስታት አይነት ነው። ከኖርማል ፍሪጅ ላይ የምናገኛቸው በቃ የተለያዩ እነዚህ አይነት ነገሮች ናቸው። እንደምታያቸው እነዚህ ላይ የተመቃየር ነው ያላቸው። እነዚህኛዎች በቦዲ ነው የሚገቡ ቀጥታ፣ እነዚህ በቦዲ ነው። ያኛው ግን እቺ ናት የምትዘጋ ሴንሳር ጋር፣ እቺ ትዘጋዋለች፣ ትከፍተዋለች። እቺ ግን እዚህ ውስጥ ነው ቀጭ ወይም ዘጋ በእንትኑ አማካኝነት ነው ልትዘግም ልትከፍትም የምትችለው ማለት ነው። ሌላው እስኪ ያው እንዲ ላሳያችሁና ይህንም እንደምትመለከቱት እንግዲህ እዚህ ጋር በቪዲዮ ለማየት እንሞክራለን። አሁን እነዚህ እነዚህ አሁን የተለያዩ የቴርሞስታት አይነቶች ናቸው። በእርግጥ እነዚህ አይነት ፍሪጆች እኛ ጋር ብዙም አይመጡም፣ አናገኛቸውም። ብዙ ቀለል ባለ መልኩ ላሳያቸው። ይሄ አሁን አብዛኞቹ እኛ ጋር ልናገኛቸው የምንችለው ይሄ ሶሪ እስኪ ለምሳሌ ይችነት ያው እሺ፣ ዙሪያ አልቶ ነው ብናያት። ለምሳሌ ያው ስለ በቃ እዚህ ጋር አያችኋት፣ ቻውን ይችኛዋል። በቃ እዚህ ጋር አሁን ኖርማል ፍሪጅ ሲስተም ያው ኖርማል ሲስተም ላይ የምናገኛት የቴርሞስታት አይነት ይሄኝ ናቸው። ያው ኦፍ ኦን የምታደርገው ዲም የምታደርገው እንትኑ ነው፣ ሞተሩ ቀጥታ። አሁን ይሄኛው እንደምትመለከቱት አሁን ይሄ የማይታየው አለው፣ ብዙ አይነት ነገር ናቸው እነዚህ። ይሄኛውን ኮፐር ምናምን የሚጠቀልበት ቦስ ሲሆን አሁን ይሄኛው አይኖርም። ልክ እንደዚህ ቦዲ ይሄኛው ቦዲ እዚያው ተመሳሳይ ናቸው። አሁን ኢቫፖሬተር ነው። ልክ ፕሌት ኢቫፖሬተር ፕሌት ማለት ይሄ ነው። አንዳንዴ ልክ ሞ ፍሪጃችን በምንፈቀፈቅበት ወይም ኢቫፖሬተር ካፈሰሰ ኮንደንሰር ብዙ ጊዜ የሚጠቀለለው። ከዛ ውጭ ግን ኮፐር ማለት ነው። ይቅርታ አድርጉ፣ ኮፐር ይጠቀላለን። ግን በኮፐሩ ፋንታ ደግሞ ይችኛው የምትመለከቷት ፕሌቷ በመለጠፍ በቀጥታ በቀላሉ እንዲሰራ ማድረግ እንችላለን። አገልግሎቱ ያው ተመሳሳይ ነው። ይሄኛውም ራሱ ፕሌቱ ምርጥ ነው። እና ያቺ ያሳያት ኖርማል ፍሪጅ ላይ ያያችኋት የእንትኑ አይነት የቴርሞስታት አይነት እዚህ ጋር አለች። እችኛዋ ያው እንደው ቁጥሯ እንደምታዩት ዜሮ ኦፍ ሆነ ማለት መቀል ነው ማለት ነው። ስለዚህ ኦፍ ማድረግ አይጠበቅብንም። ኦፍ አንድ ሁለት ሶስት ያል እያሽከረከርን መጨመር እንችላለን። ያው እችኛውም ስትን ሲከፈት ደግሞ ሲወጣ አሁን ይነሳል። ከዛ ብሎች ይፈታለን። ከዛ ውጭ ኤልኢዲ ላይት አለው የምትሉ ሰዎች አሁን እዚህ ጋር ለብቻ ነው መስመር ይመጣላት ኤልኢዲ ላይቷ ማለት ነው። ምንም ያገናኘው ነገር የለም ከፍሪጅ ጋር። ለብቻ መስመር ራሱ ይመጣላት። እንዲያውም አንዳንድ ፍሪጆች ይህን ራስ ኦፍ አድርገ ነው ኤልኢዲ ላይቷ አትጠፋም። አንዳንዶች ላይ ግን ኦፍ ካደረግ ነው ትጠፋለች። አያችኋት ጠፍጣፋ ነገሯ። እንጨምራለን፣ እንፈታለን። አሁን እየጨመር እንፈታለን። ሌላ ቦታ ግን ያው ሽሮ እንደላ ራስ ዳድዋን ከፈታ በኋላ ስትወጣ እና ያለ ይህኛው ባለ ፕሌቱ ነው። አሁን ፕሌት የሌላቸው አሁን ለምሳሌ ምን ነገር አይቆጣ ያችሁ እንደምትመለከቱት የፓወር ወደሱ ይመጣል። ኦን ኦፍ የሚያደርገው ልክ ይገባል ተመልሶ ይወጣል። ናቸው እነዚህ ዳብል ዳብል የሆኑት አሁን ገብቶ አንደኛው ስዊች ነው፣ አንደኛው ቀጥታ ላይኑ ይመጣልታል። ከላይኑ ከገባ በኋላ በሌላኛው ከአምፖልም ታፑ ነው ይመጣልታል። አሁን ታፑ ቀጥታ ከስዊች ከሄደለት እችን ስዘጋት አምፖሏ ትጠፋለች። ግን እዚህኛው ግን ቀጥታ ከመጣለት ለአምፖሉ ልክ ይችኛው ቴርሞስታቷ በምንዘጋበት ጊዜ አብራ ትጠፋለች እሷም። ከዛ ውጭ ግን በዚህ ይገባል በዛኛው ይወጣል ቀጥታ። የምትገመዱ የበዛበት ምክንያት ያ ነው። ምክንያቱም አንድ ቀጥታ ዳይሬክት ይመጣል፣ ሌላኛው ደግሞ ይሄድ ነው ከኮምፕረሰሩ ተመልሶ ስዊች ኦን ኦፍ ይሆናል። ልክ ይች ስንዘጋት ኮምፕረሰሩ መስራት ያቆማል። ከዛ ውጭ እንዴት እንደምትገባ ያቸዋት ሲሆን እንደምትገባ ለማሳየት ያክል ከነቀላት በኋላ አሁን ቀጥታ ሲሰባት በቀጥታ ላሳያችሁ። ልክ ይኸኛው እንዲህ ዙሪያ ነው የሚጠመጠም፣ ምክንያቱም የአዝኛው አካባቢ
ፕሌቱ ጀርባ ስለሆነ የበለጠ ቅዝቃዜ ያለበት ለዚህኛው ለኪችኛው አነስ ይችላል ረጅም ነው ሹሹዋ የምሳሽውት ይሏን ነው እንት ያለ የምትደረገው እና ውስጥ አለ አንዳንዴ ወይ ተሰብራ የታመቀው አየር ማምት ላይ ሊሆን ይችላል ይሄው የታጠፈ ከሆነ ከርሜ ጋር ተያይዞ ምናምን እንዴት ችግር ሊያመጣ ይችላል ያኔ በቀላሉ አውጥተን መንሰል ክሮች በክሮ ቦታው እናድርግና መንሰል እናስገባት ያለበት ሽበት ወይስ እንደውታ ሰካና ወደ ቦታው እንመልሳታለን ማለት ነው እና ያኔ ያ የበረሽት ድረስ ዝቅ ያለ ነው ግን ለመቀየር ራሱ እንትናትል ማትከብድ እንደውታት ያቻት ይችላል አንድ አሁን እቺ ራሷ ተሸፍነ ያንታችኛው ሽቦ ውስጥ ይያስወጣ ግን አንዳንድ ምሽ ደግሞ ምንም እንትን ይልላቸው አለ እዛች በመታወጡባት ጊዜ እና ሲረዝምባችሁ ሲጠቅላችሁ ያዙትኛው አንዳንዴ የራሳችሁ አጭር ሆኖ በጣም ረጅም ሊመጣባችሁ ይችላል እና ድንገት ያረዘመላችሁ ብትቆርጡት ይሄኛው ውስጥ ላይ ያለው አየር ሊወጣ ስለሚችል ከአገልግሎት ውጭ ነው ሊሆን የሚችልባችሁ ስለዚህ መጠቅለል ነው እንጂ ያለባችሁ ምናልባት ረዘመብላችሁ እንዳትቆርጡት ያች በጥንቃቄ ነው በጣም ስስነች ድንገት ጥፍካለች ቀሽ ብላ አየሯን ልትወጣብን ትችላለች ይሄኛው ጎማው ለጉልበት ስለሚሰጣት ነው ትደረገው ቀጥታ ሄዳ ትገባለች በቃ የዚህኛው ትከብል በሌላ ቪዲዮ ደግሞ ለማሳየት ያክል በ ስክሪንሻት ቪዲዮ ደግሞ ነው ያቺ ኖርማል እንትና ሙሉ አካል ነው የምታሳየው በቃ ቻያቻት በቃ ምንም እንትን ያለው ነገር እንትነውታት በቃ የተመቀየር ነው ያለ በቃ ሴንሰር አጠቃላይ ስትራቴጂ ይችላል ራሳቸው ኢንፑት የሚያወጡላቸው ይሄኛው መጨመረም ቀንሻለሁ ኦኬ ነው አሁን እዚህ ካለው እስከ አንዳንዴ እስከ 6 ምናምን ያላችኋል ናቲቭ ለተርሚናል ለመውሰድ ከዛውጭ ግን ምንም በቃ ቀላል ነገራችሁ ሲውሽ በዚህ ጋር በዚህ ወጣል ምንም ከም ነገር የለም ለዚህ ቴርሞስታት አንዳንዴ ልክ በምትም በሚሉበት ሰዓት ብዙ አይነት ችግር ሊያመጣብን ይችላል ከዛውጭ የማቀዝቀዛ አይነት በጣም ደካማ ከሆነብን ኦቨር በጣም የሚያቀዘቅዝብን ከሆነ ስለዚህ እነዚህኛዎችን ቀንሰን ጨምረን የማይሆን ከሆነ ሪፕሬስ ማድረግ እንችላለን ከዛው እጭ ግን ምንም አይነት ጸጥ ካለ ለምሳሌ ፍሪጁ እየበራ ምናምን ጸጥ ካለ ልክ ከሞተሩ የሚገቡት እንላካቸውና ያው ከሆነ እሱን እንቀንጣለን ምንም አይነት ፓወር ማይገባ ከሆነ ወደ ሞተሩ የሚገባ አይነት ፓወር እሱን ቀጥታን ቀየራትና ቴርሞስታቷን ፊክስ ማድረግ እንችላለን እንግዲህ የቴርሞስታት ስራ በዋናነት በቃ መክፈት መዝጋት የቅዝቃዜ መጠን መጨመር መቀነስ ሌላ ስራ የላትም ከዛው ፍሪጁ ድምጽ አሁን በረዶ ቤቱ ያቀሰቀሰ ታችኛው ደግሞ ደካማ ነው የሚልም አለ ያ ደግሞ የጋዝ ሲያንስም እንደዚህ ሆናል ከዛው ቴርሞስታቱ ዘግታ ከቀረች እንደነገርኳችሁ በተለይ ፋን ላይ ዘግታ ከቀረች እንግዲህ ዘግታ ከቀረች ማትከፍት ከሆነ አየር ሊገባ ይችላል ልክ እንደዚህ መጣ አየር ሊገባ የሚችለው እንደዚህ ከሆነ ይመለሳል ወደዛ እና ያኛው ቆሻሻዎቹ ምናምን የተላፈው ከሆነ አጥበን አጽድተን መሞከር እንችላለን ቢካለ ቴርሞስታት ቀየራለን ከዛውጪን ከቴርሞስታት ችግር አብዛኛው ጊዜ ያው እንድታውቁት ነው እንጂ በዋናነት የከስንት አንዱ የሚገጥመው የቴርሞስታት የጋዝ ማነስና የቆሻሻ ፋን ሲስተም ከሆነ ይቆሽብናል ኖርማል ሲስተሞች ከሆነ ግን ጋዝ ሲያንስ ማለት በሮዶ ቤት ላይ ያለ ቅዝቃዜ ስለሚፈልግ ለስጋ ምናምን ከፍተኛ የሆነ ቅዝቃዜ ስለሚያስፈልግ በሮዶ ቤቱ ላይ ከፍተኛ ቅዝቃዜ ይኖራል ታች ግን ደከም ይላል እና በሮዶ ቤቱ የሰራ ታችኛው ደከም ካለ የጋዝ ችግር ነው ማለት የተወሰነ ቅዝቃዜ ይኖራል በሮዶ ቤቱ በሚደክም ሰዓት ናዛውጭ ፍሪጁን ባትነቁት ይመረጣል ውስጥ ባሮ ቢሆን እንኳን አንድ ላይ ታርጓትና ቴርሞስታቷን ራሷ ኦን ኦፍ ስለሚያደርግ ኦን ኦፍ ማድረጉን ቼክ አረጋችሁ በኋላ ይሰራል መንቀለም ምንም መድከም አይጠበቅባችሁም ከዛ ፍሪጁን እንቅስቃሴ ብሎ ይለበትን በትክክል መቀመጥ አለበት ውዝዋዜ አይኖረው ማለት ያ ካልሆነ ፍሪጃችን ረጅም ጊዜ ሊቆይ ይችላል እንግዲህ ለዛሬ ጀላችሁ የመጣው ቪዲዮ ይሄን ይመስል ነበር እንደወደዳችሁ ተስፋ አረጋለሁ ለሌላ ተቀማል ብላችሁ ካሰባችሁ ሼር ማድረግ እንዳትረሱ እንዲሁም ላይክ እና አስተያየታችሁን ጻፉልኝ አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ ከፈኔክስ ቴክ ሌሎች ቪዲዮዎችም ወደናንተ ይመጣሉ ስለምትሰጡኝ ድጋፍና ሞራል እጅግ አድርጌ አመሰግናለሁ ሰላም ቻው ቻው